زافر. زافر أباك اندزياتون أماني بميكات اللو سامت فرج بيت اندت اللقاك انمي فرج اللي أماني بزارقت أنياني أماني شادي أباكش بزوم تاسفات تارجي ماشي منز عائلة كونيم عيقا باشم اندي هوتي أبك طولة تالكو زافر لا من جنو اندزي متلو سمعين تابق اوني نقرين تابق اوچو منن بيلو واقيلوم شادي سو قري يالو كو لزامرة تالو غوبازي ملوني مسلشان أنين بترشيني مشالش أنين هتبكي كذي بوهلا يمت عشان تتأيق إني الفلقم عندك أي جزافر لا من دي النون دزي هينت نقري مت النقرو سما ما تفونا قرت فترة البلن الناسب أستين دزان الناسب أنا قبل زورو زورو تنشا متاتنو سلازي بي سامنتو يمت أو تأيق أهلوشي شادي سيمين يهين بات أما سبي باتالو أنشي غنا بات أم لجنش أنا ست أبكي إرميشن ما قاتالي لبشم አሁን ላንቺ ምንም አልጠቅም ይሄን መረዳት አለብሽ በትመጪ ራሱ መቼም አላገኝሽም ስለዚህ እንድትመጪ አልፈልግም በነረሳሳ ነው የሚሻለን እሺ ያ የተሻለ ይሆናል በቃ እሺ ገባኝ አንተም ሲወራ የነበረውን ነገር አመንክ ማለት ነው ባለፈው አያት ብዙ ነገር መጥቶ ነግሯል እኔን እንደሸጡ ይነገረ سيتني يا دارين دونكم نجروها السنة من هالليدة أشي هون أشي زافر شكري اللوم يهون كازي فاكر بوتوت على بيجي تسفادر قالوا أتاسب كازي بالي على سجنك أنا تينا بك أتملش يا المتا أتاسب دقام يا المتا زافر چامینی، ایسان چونگلین، بسیلت وقت تو مقدارو، بابکی ماسره جابی رگاگتم، یه تا داغی، ونجلون بفتص مبسات، آسره سمت آمد سلال هنو، اندی هم تگابی آل هنر رگی درسو بتسلن نبره سوم با مار رگاگت آچن، بس با تامت ک آسره آن دوارت انو سرعت اندیک تفرد به تو سنو بتن، یه مالت تکساشو، آسره سمت آمد سکی مول آدرس. بماره میاد به توستی کویان. شادی، آن دی نیو دزیستی ناورا نه، نه تکام متن ناوراتی. شادی، سمین، بهت آمد دزدن شو کارلو. گرند دزیات زنی. زافر لام استامت بچه ایک اوینا که زایوتال. دمو مهرت لی در رگلته میچرال. یس آبای مشاشال کسایی تو رو لی لکه کیچرال. سمی فت آری کالو درگ مهته. کالو تامت بارا لیوت ایچرال. بی لکه کس من اندی فت درن. نیم ملکه تنی. کویلا من دنون دزایم تو شادی. اسرسلت فرار دبته بچالد شش فنونده. اسکیو تات بکیو مالتنه؟ آو بکن. آل تبکم. یانن هولو آمدند تا بکنی متفلگیو. شادی، اباقشی نود هولو نم نگر ساده بکی نگارین. لطایک از تیجی تنگارش نگارالندی. تاین کنی راکی بلوش نبر؟ نگارین تاین بلوش نبر؟ اباقش نگارین. آورین. وانجلی سر راو. کوی وانجلی سر راو یانین سملا مت ابکسیلان لبرندی. آو ناسافارین دوم کنی میاسبو. منم میام تا کموی مسلو. من؟ این مامان آرچیم، وای نیفت آره. یه مان تفاوتی مثل شال، هه؟ ایه یه مان تفاوت نو، یانچی نو، آنچی، آنچی نشیو تی نیاب بلاششو، آنچی نشیو تی شن سهول لفیت آور رد شد، سمت به تولر کو باث اگر به ما کسافی تو لات افاشو، انشا اسرشو تیتن دیت نو، ایه وایی شویدن، زافرم بانچم کنیاتی تن سایف لگنیم.
ይሄ እንዴት ያለ ነገር ነው? እንዴት ይገርማል? በጣም ያሳዝናል። ይሄ ዓለም አሁንም ድረስ የድንጋይ ዘመን ላይ ነው ያለው። አምላኬ ሆይ ይሄው ካንተ እርዳታ ጋር ጥሩና ጠንካራ እንዲሁም ታማኝ ጠበቃ እንደመሆን ለራሴ ቃል ገብቻለሁ። እሺ አንተም በደንብ ታግዘኛለህ እና ጥሩ ጠበቃ መሆን አለብኝ። ከዚህ በኋላ የፍትህ መጓደልና እንደዚህ አይነት ጭካኔ በፍጹም ሊኖር አይገባም። እህቴን የጎዷትን ሰዎች ኃላፊነት እንዲወስዱና ቅጣታቸውን እንዲያገኙ አድርጋለሁ። አንደኛው ልብስ ሰፊ ሆኖ አንደኛው ደግሞ ወንድሜ ነው። ምን አይነት ዓለም ውስጥ ነው የምንኖረው? አምላኬ ሆይ ቆይ ይሄ ምን አይነት ዓለም ነው? አምላኬ ይሄን ያህል ቆይ እኔ ምን ባደርግህ ነው? ንገረኝ፣ እኔ ምን አደረግኩ? መከራዬን የማየው ፍዳዬን የምበላው በህይወት ጎዳና ውስጥ ብዙ ሰዎች ያጋጥሙሻል። ማወቅ አለማወቅ የራስሽ ውሳኔ ሲሆን፣ ህይወትሽ ውስጥ እንዲገቡ ወይም እንዳይገቡ መፍቀድም የራስሽ ውሳኔ ነው። እሱን ካላወቅሽ ራሱ ወደፊት መቀጠል እንዲሁም ወደ ቀኝ ወይም ወደ ግራ መዞር ላይ መወሰን ሲኖርብሽ ባንቺና አጠገብሽ በሚቆመው ሰው ላይ የሚወሰን ይሆናል። የዛኔ አንቺ በራስ መተማመን ይኖርሻል። አንቺና እህትሽ ለረጅም ሳምንታት ለማጽራት አልመጣችሁም? ናሪ እንትን ሻዴ ትንሽ ታማለች አክስታ ፊዜ እና ሁሌም ፈተና ስለሚኖረኝ ትምህርት ቤት ነበርኩ። የኮሌጅ ፈተና እየደረሰ እንደሆነ ታውቂያለሽ። ስለዚህ ቀን ከሌት ነው የማጠነው። ለዛ ነው እኔ የምለው ለምንድን ነው የምትዋሽኝ ናሪ? ያስሊያን የሚያክል ትንሽ ከተማ ሆኜ የሚናፈሰውን ወሬ ማልሰማ ነው የሚመስልሽ? አቶ ነጃቲ ታማኝ ልጅ እንደሆንሽ ሲናገር ነበር። ስለ አንቺ ያሰብነው ሀሳብ ላይ ሳንሳሳት አልቀረንም። አዎ አዎ አክስታ ፊዜ፣ ድሮ ላይ ስለ እኔ ያሰብሽው ተሳስተሽ ነበር። አንድ ነገር እንድታውቅ ይፈልጋለሁ። እኔ ማለት ስለደረሰብኝ ነገር እያሰብኩ ስነጫነጭ የሙል ሰው አይደለሁም። እሺ፣ መቼም ቢሆን በጭራሽ ማንም ሰው አይቶ እንዲያዝንልኝ አልፈልግም። እና ደግሞ አንድ ነገር እንደደረሰብኝ ካወቅሽ ጊዜ ጀምሮ በግልጽ እኔን ማናገር ትችይ ነበር። አክስታ ፊዜ፣ ሁሉ ነገር እንደሚስተካከል እየነገርሽኝ ልታጽናኝ አይገባም ነበር? እሺ አክስታ ፊዜ፣ ቻው፣ መልካም ቀን። እና ይህንን የመርዳት ጉዳይ እንቶ፣ ምክንያቱም እርዳታሽን መቀበል አይገባኝም። እንድታዝኝልኝም አልፈልግም። ናሪን፣ ነይ ነይና አንገቴን እሽኝ። አንገቴን ሸምቅቆኛል። ናሪን፣ ቀስ በይ እንጂ። አንገቴ ከተሰበረ ያንን ገንዘብ እንደማታገኝ ታውቂያለሽ አይደል? ወንድ ልጅ እንዳለኝም ታውቂያለሽ። ሰው ዕዳ ሲኖርበት ይበረታል ይላሉ። ቢሆንም ግን ያ ሰውዬ ያለበትን ዕዳ መቼ እንደሚከፍለው አያውቁም። መህመት፣ ዕዳውን በአንድ ወር መክፈል ትችላለህ? ግን እንዴት ነው የሚሆነው? ያው ወንድም፣ የትንሽ ጊዜ ብቻ ጨምርልኝ። እድል የጠማማ ሆኖ እንደማያውቅ ታውቃለህ። ግን ዛሬ ማታ አሸንፋለሁ። በህልሜ አይቼው ነበር። በህልም አይተህ ነው? ጥሩ ጥሩ። ይሄ እርዳታ ድርጅት ይመስልሃል እንዴ? ሁሉም ሰው ያለበትን ዕዳ መክፈል እንዳለበት ያውቃል። ድፍን ያስለያን ያውቃል። ይህንንም በዛ መልኩ ያዘው። ታያለህ፣ እገልሃለሁ። ምን እያልክ ነው አንተ ሰውዬ? ምን እያልክ ነው ያለኸው? ጭራሽ በገዛ ቤት የመተህ ትጮህብኛለህ እንዴ? ስማ፣ ገንዘብ ውስጥ ካለ ድረስ ምንም ችግር አይኖርም። ካለበለዚያ ግን እንዳታስበው። ምን እያልክ ነው? ምን እያልከኝ ነው? ምን እያልከኝ ነው? ምንድን ነው የምትለኝ? ተጠንቀቅ፣ እሺ ተጠንቀቅ። ትሰማኛለህ? እስከ ነገ ጠዋት ብቻ ነው ጊዜ አለህ። እስከ ነገ ጠዋት ድረስ። በቃ አሁን ውሰዱት። ስሙ፣ እስከ ነገ ጠዋት ነው ጊዜ ያለህ ማለት ምን ማለት እንደሆነ ንገሩት። በደንብ እንዲገባው ፈልጋለሁ። ታያለህ፣ እገልሃለሁ። ቆይ፣ እገልሃለሁ። የእውነት እገልሃለሁ። ልጄ መህመት፣ ምንድን ነው የሆንከው? ና ልጄ ግባ። ተወኝ፣ ደህና ነኝ። ሴቶች፣ እኔ ስሄድ ራሳችሁን በደንብ ተንከባከቡ። እሺ። እንዲህ ወንድሜ፣ ምን እያልክ ነው? እንደዚህ አይነት ንግግር አትናገር። የተፈጠረውን ንገረን። ወይኔ ልጄ፣ ምን ነክቶብኝ ነው የኔ ውድ?
سمين اني عند نغر كونكوين موسكوف رجيب ميلوتن سويا غنيوت عند وند ابروچو مهون اللبت بتچاچون مهون يلباچو ترو ايدلم شي او بتام لكنو اند انت نتن كاراوندم ابرون مهون اللبت وندمي غن شي انت عند نغر بتون موسكوف رجيب ان تكالن انت بتلقو مالتنا اندوم اهون انت تشالال شي وندمي مهمت هني جي انت سيت لتيجي نو وندم نجاتي قال لي هيدنا امي يا زفرن غداي يغواني اندي طيق ابقوانا نغرو الله بقى تولو ملسالو شي اتسبي تشاو يهنن دا مكفل الچلم طلانتنا يالكون ما درك الچلم دغمه انداتلو دغمه لسمو الفلقم لسطح يمچلو نغر هيوتي يمچا نو ايو كفلكو سدو يمتفلقو ما درك تشلال كموت كما من ما تقمنهم انت تسرع لهم بيشانو مفلقو اسرع لهم اشي منهم چقر لهم لان يميون سراك هالله اشي عدسو جنت متوال دلالة تسرع لنهالا يا دلالة سرع؟ يا دلالة سرع اس اني شاتر لنهم متفلقو وان دم يقنس لسو من اوقات لهم اسكيني غارين كوي منو نومي كبدي انت اكال قداتا نيانا هولسو جراش لي تارت روحي چلو መጀመሪያ ላይ ትምርት ቤት አካባቢ ዞር ዞር ትላለ በርግጥ ስትጀመረው ትንሽ ሊከብድህ ይችላል ግን የሚያውቅ ያውቀዋል ሁሉም ነገር ግዜውን ጠብቆ ይስተካከላል ቀስ በቀስ ደሞ ስራውን እንደምትወደው እርግጠኛ ነኝ ስማኝ ወንድሜ ትንሽ ላሰበበት ይችላልው እሺ እስከ ነገ ግዜ ልስጥ ስማ እንደ ትክክለኛ ወንድ ትኖራለ እና ሌሎችን ማሰራሩን ያሳየዋል አመሰግናለሁ ወንድሜ ይቅርታ እንዴት ሰማኛለ? ይገርማል እኔ ነው የምታናግሪኝ እኔ ቆንጆ። ሰማኝ። ያው ጌታዬ እኛን ወንድሜ ብቻ እንደሆነ የሚንከባከበን ታውቃለህ። ከጎናችን ሌላ ማንም የለንም። እና አባታችንም የለም። እናም ወንድሜ አሁን ጥሎን ከሄደ ማንም ሰው አይኖረንም ምን ልሁን ነው? ስለዚህ እንደዚህ አይነት መጥፎ ስራ ውስጥ ባትከተው ችግር አለ? መጥፎ ነገር እንዳታደርግ እየለመንኩ ነው። ማለቴ ትንሽ ጊዜ ከሰጠኝ እዳችንን ከፍላለን እንደ ቤተሰብ ጠንክረን ሰርተን እንከፍላለን። እሺ እሱን እናያለን። ስሚ ባህር ዳርቻው ጋር አንድ ቦታ አለ። ወደ ገጠር አካባቢ ነው። እዛ እንሂድና በዝርዝር ማውራት እንችላለን። ምን ማድረግ እንዳለብን በደንብ እናወራለን። እሺ ሻዲዬ ልጄ እዛ ውስጥ ለአንድ ሰዓት ምን እያደረግሽ ነው? ሻዲዬ ልጄ ራስሽን ስተሽ ነው ወይስ ምንድን ነው? ለምንድን ነው ለመታጠብ ይሄን ሁሉ ጊዜ ወሰደብሽ? በቃ ተይኝ አልኩሽ እማዬ። ወይ አምላኬ ለአንድ ዓመት የሚሆነውን ውሃ እኮ ነው በአንድ ሰዓት ውስጥ የጨረሰችው።
ኦ እንኳን ደህና መጣ ጀግናው ቁጭ በል እየጠበቅን ነበር እንኳን ደህና መጣ ወንድም እየሳሰበበት ነበር አልችልም ትምህርት ቤት አካባቢ ሁሉም ሰው ያውቀኛል እህቴ ከክፍሉ አንደኛ ነች ወዲያውኑ ነው የሚያዘው እና አሁን ባለሁበት ሁኔታ ደግሞ ተመልሼ እስር ቤት መግባት አልችልም ስለዚህ በቃ አሁን ግደኝና አንተም ተገላገል እኔም ልገላገል ስለየትኛው ዳ ነው የምታወራው ትላንትና ተልክ አንተ ከሄድክ በኋላ መጣ ነበርና ዳን ከፍላላለች እኔ ቃሌን ነው የምጠብቅ ሰው ነኝ እና ምን ላይ ምንም አይነት ዳ አይደለም ማን ከፈለው የትኛው አህቴ እሱን እንዴት አውቃለሁ ስታስበይ ዘራረገን ማውቅ ይመስልሃል ያቺ ቆንጂ የእህቴ ነች ለነገሩ ያው ሁሉም ሴቶች ልክ እንደሷ ናቸው እሺ ወንድሜ እናቴ ናፍቃኛለች ግን እንድትሞት ፈልጋለሁ የማውቀው ሰው ሁሉ እንዲሞት ፈልጋለሁ ከዛ ማንም አይኖርም ማለት ነው ሁሉም ቦታ ባዶ ይሆናል ብቻሽን ምን ልታደርጊ ነው ደስ የሚል ጊዜ አሳልፋለሁ ጥሩ ሰዎች ግን መሞት የለባቸውም እንዴት ነው አንድ ሰው ይሄን ሁሉ ገንዘብ ሊያገኝ የሚችለው? ሰላም ነው ሜሞ? አለ ወንድም ፈራሃት። ወንድም ፈራሃት። አንዴ ብቻችንን ማውራት እንችላለን? በቃ ይሉ መጣለ። ሰላም ነው ወንድሜ አዳይን ከፍለልኛል እንዴ የምን ዳ ነው ወንድሜ የቁማር አዳይን እንድከፍል ለናሪን ገንዘብ ሰጣታል የምን ቁማር ነው አ ወንድሜ ስማኝ ወዝግብ ውስጥ ገብቻለሁ አረ ወንድሜ ያን ያህል ገንዘብ ያለው ሌላ ሰው ማን አለ አንተ እንደከፈልክልኝ እርግጠኛ ስለምንድን ነው የምታወራው አንተ ሰው ዙሪያ ጥምጥማት ይድ በቀጥታ ተናገር ምንም አይደለም ወንድሜ ግን ትንሽ እየዳ ነበር ትንሽ ብንራራቅ ጭራሽ ቁማር ጀመርክ ሜሞ አንተ ከብት ባውቅ ኖሮ ማልከፍልም ነበር ጭራሽ አታስቦ እስቲ ንገረኝ አባቴ ያደረገው አይበቃም እና ነው አንተ ሌላ ችግር የምታመጣው ደሞ ናሪን እዚህ ውስጥ ምን አስገባት በል ንገረኝ አንድ ሰው ከፍሏል ማንነቱን አላወቅኩም አይ ሜሞ በለውን ከኔ ጋር ና ምን እየተካሄደ ነው ቆይ ለምንድን ነው ሁሉም ሰው የሚመታኝ ናሪን ምን እየተካሄደ ነው ፈራት ቆይ ግን የዚህን ድንጋይ ራስ የቁማር ዳ ከፍለሻል እዚህ ውስጥ ለምን ጣልቃ ገባሽ እህቴ ይሄ ነገር አንቺን አይመለከትም እኮ እህቴ ንገሪኝ ናሪን ቆይ እነዛ የማይረቡ ቆሻሾች ምን አድርገውሽ ነው ንገሪኝ ስሚኝ ምንም ነገር አትደብቅኝ እሺ በያ ንገሪኝ ያንን ሁሉ ዳ እንዴት ነው የከፈልሽው ለምንድን ነው የማታወሪ ፈራት እባክህ እንደ እብድ አትናገር አልኮል ነገር ወስደሃል እንዴ ምንድን ነው የምትቀባጥርብኝ እኔ ነኝ የከፈልኩት ወንድም ፈራት አንቺ ነሽ የከፈልሽው? አዎ እኔ ነኝ። እዚህ ቤተሰብ ውስጥ ምንም የሚያጣው ነገር የሌለው ማን ነው? እኔ ነኝ። ከተማ ውስጥ ስሜ ጠፍቷል። ቢያንስ ወንድሜን ቢተውት ብዬ አስቤ ነው። ሻዴ! ሻዴ! ምንድን ያደረግሽው ሻዴ? ወንድሜ! በአንተ ቁማር ችግር ነው ይሄ ሁሉ የመጣብን ወንድሜ! ሻዴ!
ምንድን ነው ያደረክሽው ሻዴ? ሻዴ ምንድን ነው ያደረክሽው? ምንድን ነው ያደረክሽው ሻዴ? ምን አይነት ደደብ ልጅ ነሽ ሻዴዬ? እንዴት አይነት ደደብ ልጅ ነሽ? ምንድን ነው ችግሩ? አንተ እኮ ሀብታም ነህ። ላንተ ሁሉም ነገር ቀላል ነው አይደል? እንደዛ ነው የምታስበው። በቃ ሂድ። ማምሸቅ አይሰለችህማ? እናትህ ይዘህ ብትታሰር ይሻልህ ነበር። አሁን ዕዳህ ተከፍሏል። ከዚህ በኋላ ተስተካከል። ምን እንደተፈጠረ አላወቅኩም። እኔ እንጃ፣ ምንም አላወቅኩም። የእውነት ምንም ነገር አላውቅም። ምንም አላወቅኩም። ወይኔ ወይኔ! አታነሳም። ፈራት ጋር ሄዳዩን እንዴ? ብታይ፣ ስለዚህ ጉዳይ ላናግረው አልቻልኩም። ምንም ጊዜ አላገኘሁም። አይ አይ፣ አንድ ነገርማ እየተካሄደ ነው። ኢርማ ክናሪንም በተመለከተ ሁሉም ነገር እያበሳጫት ነው። ልጅቷን ማግኘት አልቻሉም፣ ፈለጓት። ከዛ ደግሞ ሴተኛ ዳሪ መሆኗን አላወቅንም ነበር ብላ ደስ ሲላት ነበር። ግን ደግሞ ጃን ሊናገር አይችልም ሲል፣ ቆይ ግን እሱ ማን ነው? እሱ እኛ ጉዳይ ውስጥ እንዴት ሊገባ ቻለ? እሱን እኔም አላውቅም። ለአንድ ሰዓት ሙሉ ስደውል ነበር፣ ሳገኛት እጠይቃታለሁ። ቤቷ ስሄድ አልነበረችም። አጎቴን ጠየቅኩት፣ እሱም አያውቅም። በዛ ላይ ምንም ጥሩ ነገር እንዳላሰበች ግልጽ ነው። አሁንስ ማበዴ ነው። ጃን እንቅልፍ ሳልተኛ ስቀር ደህና እንደማልሆን እርግጠኛ ነኝ። እባክህ ጊዜ ስጠኝ። ቆይ ሁለት ቀን ሙሉ አብረናት ልንሆን ነው? መጠየቅ የምንፈልገውን ሁሉ እንጠይቃለን። ለጊዜው ግን በቂ ነው። ተይ እንጂ ስሚኝ እባክሽ። ልተኛ ነው። ይሄ ቀን በጣም ለእኔ ከባድ ነው። እሺ ልተኛ ነው። ልተኛ ነው። ይሄ ነገር ሲሰራ በጣም ይሸታል። በጣም ነው የሚያውደው። ሙሉ ሰፈሩ በሽታው ታጥኖ ሊሞት ነው። አይ ወንድሜ፣ ስለዚህ ጣዕም በምን ያውቃሉ? ቤታቸው እንዳይሸት ብለው ሬስቶራንት ለሬስቶራንት እየዞሩ ለምግብ መክፈል ይመርጣሉ። ስለዚህ አታስብ። ደግሞ ይህንን ጣዕም አያመጡትም። ከፈለግ ክራክ ይልቅዳል። እንደኔ መሆን የለብህም። እኔ ነገ ጠዋት መንገድ ስላለብኝ ነው። እሺ። አይ አይ፣ ይቅርብኝ። በመጀመሪያ ቀን ውስጤን መረበሽ የለብኝም ልጄ። ስማኛን ነገር ልንገር፣ ያው የምትስማማ ከሆነ ማለቴ ነው። ንገረኝ ፈራት። ሹፌሬ መሆን ትችላለህ ወንድሜ። ማለቴ አንተን የሚመጥን ነገር አይደለም። ግን ለምን አልሆንም? በጣም ደስ ይለኛል። እኔም በጣም ደስ ይለኛል። እኔ ውድ ወንድም፣ ደግሞ በዚህ መልኩ አብረን ብዙ ጊዜ እናሳልፋለን ማለት ነው። ያው ገና ትንሽም እያለ በጣም ጥሩ ልጅ ነበርክ። እዛ ቆሻሻ አካባቢ ውስጥ እየኖርክ እንዴት እንዲህ ጥሩ ልብ እንደኖረ አላውቅም። ለዛውም አባት ሕክመት ከነበረው ክፋት ጋር ሲነጻጸር ያንን ሴጣን ለመንከባከብ ስትል ብዙ ለፍተሃል፣ በጣም ብዙ ጥረሃል። ፈራት ልጄ፣ ለሱ ስትል ብዙ ነገሮችን አጥተሃል። ግን እመነኝ፣ አሁንም ቢሆን ጊዜው አልረፈደም። እሺ ፈራት? አሁን ረፍዷል ወንድሜ፣ በጣም ረፍዷል። ስታስበው እዚች ዓለም ላይ ያለ ሁሉ ነገር ከሌላው ጋር ተመሳስለው ሊሰራ ይችላል። ነገሮች በራሳቸው መንገድ እንዲሰሩ ተደርገው ነው የተሰሩት። ግን ያንን የልጅነት ንጽህናና መልካምነት መልሶ ማግኘት አይቻልም። አትበል ልጄ፣ እንደዛ ከሆነ መሞት ይሻለኛል። ገና በወጣትነት ተስፋ ቆርጣል። መቃብር ስፍራ ሄደ ሞትን ብትጠባበቅ ይሻላል። ይቅርብ፣ ደስታን የማታገኝበት ነገር ቢቀርብ ይሻላል። ልጄ፣ ከካዲዎችና ከምቀኞች ጋር እንዴት መስራት እንዳለበት ታውቃል። በሥራው ዓለም ላይ ከፍተኛ ደረጃ ላይ መድረስ ይችላል። ግን ፈራት፣ ሕይወትን በተመለከተ ትክክለኛው ነገር ምንም ነገር በጭራሽ አልገባም። ፈራት፣ አስተሳሰብ እንደዚህ ከሆነ ለአንተም ጥሩ ሹፌር ልሆን አልችልም። እንጨቃጨቅና ከመስመር ሲያልፍ ጸብ ገብተን ከዛ አብረን መስራት አንፈልግም። ልጄ እንደማየው በቁም ሞታል።
ሬዲዮንን ብንከፍተው ሳይሻል አይቀርም። ከየት ነው የመጣችሁ? ይቺ ኤሜል አይደለችም? አይ ገና መጀመሪያችን ነው። ሰሞኑን እንዴት እንደማዝናናሽ ታያለሽ። ውዴ እነዛ እነሱ አይደሉ? አአ እነ ይርማክ አይደሉም እንዴ? አይ ፍቅሬ ከስበል በቃ አብደዋል ማለት ነው። እባክህ እንደ ልጃቱ ምን ያደረክ ነው? እለፈው እለፈው። ምን? አው ምን እንደ ልጅ ያደረገው ነው? ስማቲፍ እንደነሱ አቱን ቀስ ብለን ዳ። አው ባካቹ አልፈውናል። ተዋቸው ይሄዱ። የት እንደሚደርሱ እናያቸዋለን። ምን ነው? ሰላም። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። ናሪን ፍጥነቴን ባትፈራ ኖሮ አሳያችሁ ነበር፣ ግን ከሷ ምንም ነገር አይበልጥ። እኛም ፈርተን ነበር፣ ግን ማንንም ሰው ግድ አልሰጠው። ጧቱን በሙሉ መንገድ ላይ ብናጠፋውም ኡፍ በጣም ጥሩ ጊዜ ነው ያሳለፍነው። ይሄማ መጀመሪያችን ነው ወዴ። ይሄ ለዋናው ማስተዋቂያ ነው፣ ገና በኋላ ታያለሽ። እዚህ ደስ ይላል አይደል?
እሺ በቃ ግቡ ግቡ ስሙማ ሰዎች ከጀርባ ቃለ ብዙ ተቃሚ ነገሮች አሉ እባካችሁ አስገቡት ክፍሎቹ ዝግጁ ናቸው ዝግጁ ናቸው እስቲ ቆይ ይሄ ምንድነው በቃ ወሰደው ወሰደው ቆይ ውዴ ቤት ውስጥ እኮ ብዙ ቃ ነበር ይሄ ሁሉ ምንድነው ሰዎች በሉ በቃ ወደ ክፍላችን ተታበሰል ነበር በሉ እንንቀሳቀሳ አንዴ ሰዎች بازي باكل نو وي بيتو بطام قنجو نو فكري ከቁርስ በኋላ ከይርማ ጋር ብቻችሁን ብታወሩ ጥሩ ነው እሺ እሺ መጀመሪያ ስራዬ ነው የሚሆነው በቃ እኔ ሰቅለዋለሁ ለምን ራስሽን ታደክሚያለሽ ለነዝናና ኮኔ መጣ ነው አየሽ የትልቅ አልጋ እንደዚህ ሁለት ቦታ የተከፈለ ነው እኔ እዚህ ጋር ሆናለሁ አንቺ ደግሞ እዚህኛው ጋር እንደዚህ ይሻላል አይሻልም አቲፍ ስማ እባክህ ይሄንን ጨዋታ ከዚህ በኋላ አንቀጥለው እየሰራ አይደለም ማለቴ በዚህ ቅዳሜና እሁድ አንድ ነገር እናዘጋጅ ትልቅ ጸብ እንፍጠርና እኛ እንለያይ የምር በቃን በእኔ ምክንያት ህይወት እየተበላሸ ነው ያለው አንተ እኮ በነጻነት እየዞርክ ሲታተራምስ የነበርክ ሰው ነህ ታዩ ባለሁበት ሁኔታ እኔ ደስተኛ ነኝ የኔ ፍቅር አሁን ከኔ ጋር ከተለየሽ ሞታለሁ የእውነት ከአልጋ መነሳት አልችልም እዚህ ጋር ጥጌን እየተኛለሁ አላንኮራፋም አንቺም እዚህ ጋር ትተኛለሽ ሄሎ አለቃ ስጋው ተዘጋጀ እንዴት ነው እዚህ ቆንጆ ነው አይደለ ፍራሃት ከዛ ሰው ይገት ለያያልሽ ዛሬ አሁን ነው አልገባኝም ስለምንድን ነው የምታወራው ፍራሃት ለምንድን ነው እንደዛ ያልከው ለምንድን ነው ከሱ ጋር የምለያየው ራስሽን በጣም እያዋረድሽ ነው ናሪ ሁላችሁም ኑ ቁርስ ደርሷል እንዴ ፍራሃት ቆይ እንዴት እንደዛ ትለኛለህ እኔ ከኤርማ ጋር ተለያይ ብዬ አውቃለሁ እንግዲህ እንደማየው ከሆነ እንደዛ ስላልሽኝ በጣም ይቆጨሽ ይመስላል የማይመስል ነገር አታውራ ፍራሃት እውነት አይደለም እኔ እንደዛ አድርግ ብዬ መናገር አይደለም ጭራሽ አላሰብኩትም ነበር በጭራሽ ካፌ አልወጣም ትንሽ ለመረጋጋት ብትሞክር ጥሩ ነው እሺ የማይረባ ነገር እየቀባጠርክ ነው በዛ ላይ እኔ በአቲፍ ከምታስበው በላይ በጣም ደስተኛ ነኝ ራስን አረጋጋ አሁን ቁርስ እንበላለን እኛ ላይ አይን እንዲበዛ ትፈልጋለህ ናሪን እኔን ለማናደድ ብቻ ብለሽ ማንነትሽን እንኳን ከማያውቅ ሰው ጋር እንዴት አንድ ክፍል ውስጥ ትሆኛለሽ እሱ ደግሞ በጣም እንደሚወድሽ ግልጽ ነው ይህንን ነገር በጭራሽ ከዚህ በላይ ሳያስብ እና ራስሽን ሳትጎጂ በፊት ብታቆሚ ጥሩ ይመስለኛል ናሪን ቁርስ ደርሷል እኮ አገቡም እንዴ እሺ በቃ እኔ ሄጄ ዴሊ ዝልጥራት
ይሄ ቆንጆ ቦታ ነው በጣም ወድጃለሁ አቲፍ ብዙ ጊዜ እዚህ ትመጣለህ ያው ድሮ ልጅ ይያለሁ ብዙ ጊዜ እዚህ መጣ ነበር ከ20 ሰዎች በላይ እዚህ ጠረጴዛ ዙሪያ ላይ ይቀመጡ ነበር ግን እናቴ በኋላ ትልቅ ድርጅት ማቋቋም ልትተዋሰበች አባቴ መርከብ መግዛትና ዓለምን በሱ መዞር ፈልጎ ነበር ምናልባት በቅርቡ ይሸጡት ይሆናል ያሳዝናል ብታስቆማቸው ጥሩ ነበር አይ እንደዛ እንኳን ቀላል አይደለም ማቀድ የሚችሉ ከሆነ ጓደኞቼና እኔ በአመት አንዴና ሁለቴ መምጣት እንችላለን እኔ ብቻዬን መምጣት አልችልም በዛ ላይ ብቻዬን መሆን አልፈልግም እዚህ ብቻዬን ብሆን የማብድ ነው የሚመስለኝ ለሁለት ደቂቃ ብቻዬን ከቀረው ውጪ እወጣለሁ ታውቃላችሁ አልችልም ምናልባት ትልቅ ቤተሰብ ተመሰረተና ልጆች ይኖሩዋል ልጅ ለማሳደግ ምርጥ ቦታ ነው ጥሩ ሐሳብ ነው ቆንጆ ነው አይደል ዴኒስ እሄን ሁሉ ነገር በልተን ምን ልንሆን ነው ወተን መሮጥ ወይ አንድ ነገር ማድረግ አለብን አይመስልሽም ስሚኝ ይርማክ ልጅ ለመውለድ እያሰብሽ ነው እንዴ? እኔ እንጃ እንደዚህ አይነት ነገር ከጋብቻ በፊት መነሳት ያለባቸው ይመስለኛል። አይ ያውኛ እንደዚህ አይነት ውሳኔ በሴቶች መወሰን አለበት ብዬ ስለማስብ ነው። ጥሩ ንገሩን እስኪ ግን መቼ ነው የምትጋቡት? ያው ማለቴ እሱን ማወቅ አለብን ምክንያቱም በዚህ በጋ ብዙ እቅዳለን በጣም ብዙ ቦታ እንሄዳለን የእረፍት ጊዜያችንን ከእናንተ ሰርግ ጋር የሚመች ጊዜ ላይ እንወስናለን እሺ? ሰርጉ እንዲያመልጠኝ አልፈልግም። ልክ እንደወሰን እናሳውቅሻለን አታስቢ። እሺ ለሚቀጥሉት ሁለት ቀናት እዚህ እንቆያለን። ሁሉም ሰው እጁ ላይ ስላለ ጉዳይ ነው ማውራት ያለበት። ኢርማክ ከቁርስ በኋላ ዞር ዞር ማለት እንችላለን? አንድ ነገር እንድታማክሪኝ ፈልጌ ነበር። እህቴ ከሰዓት መገናኘት እንችላለን? ለጮኛ ይቃል ገብቼለት ነበር። እዚህ ያለውን ባህር ዳርቻ ማየት ፈልገን ነበር። ምን አይነት እንደሆነ ማወቅ እንፈልጋለን። መልካም ምግብ። ለእረፍት የት እንሂድ? አሁን ቡና እንጠጣ። ናሪን ያ ምንድን ነው? ከአምስት ደቂቃ በፊት ልንለያይ ነበር ግን አሁን ሌላ ቅድ እያወጣን ነው። ስሚኝማ ያ ባለጌ ምን ብሎሽ ነው? ከቁርስ በፊት ደብሮሽ ነበር እስኪ ንገሪኝ። አላውቅም አቲፍ፣ እዚህ አብረን መምጣታችን ጥሩ ሐሳብ አልነበረ መሰለኝ። በጣም መጥፎ ነገር ሊፈጠር ነው። ለምን ይቀናብሻል እንዴ? የምን ቅናት ነው የምትለው? ከዚህ ሁሉ አመታት በኋላ በዛ ላይ አሁን እጮኛለችው። ስለዚህ ያንን ሁሉ ስትዩ የነበረው እንዲቀና ነው? አቲፍዬ፣ ፍቅረኛሞች እንደሆነን ፈጥረ ስታወራ የነበረው እኔና ዴኒዝን ለማዳን ስትል ነው አይደለም እንዴ? ያን እንድታደርግልኝ ጠይቄያለሁ? በጭራሽ አልጠየቅኩም፣ ግን ቅድም እንድጣላህ ነግሮኝ ነበር። በቃ እንዴት እንደዛ ይላል ብዬ በጣም ጨንቆኝ ነበር አቲፍ። አምላኬ፣ እሱ ምን አገባው? ምን አይነት ሰይጣን ነው ባክሽ? አላውቅም አቲፍ፣ አላውቅም። በቃ በጣም ተቀይሯል። ድሮ ሳውቀው እንደዚህ አይነት ሰው አልነበረም። አሁን ምን እያሰበ እንደሆነ ራሱ እኔ ምንም ማወቅ አልቻልኩም።